እንዴት ከርማችኋል የአዲስ ኢንሳይት ተከታታዮች? ዛሬ የጂጂን ከ20 አመት በፊት የወጣ ሙዚቃ ነው ይዤላችሁ የመጣሁት። ማለትም የሙዚቃውን ግጥም አንዳንድ ሐሳቦችን ያነሳን እንጫወታለን ማለት ነው። ይህን ሙዚቃ ለምንድነው የመረጥከው ብትሉኝ ከ20 አመት በፊት ቢወጣም አሁንም ያለው በአገርቱ ያለውን ወቅታዊ ሁኔታ በደንብ አርጎ ስለሚያሳይ ያንን መልሼ ላስቃኛችሁ ብዬ ነው። ቅዱስ ዮሴፍ ነኝ አብራችሁን ቆዩ። የዘፈኑ ግጥም የሚጀምረው ምን ብሎ ነው? እስከመቼ ያዘላልቀናል? ገና ብዙ መንገድ ብዙ ይቀረናል። እስቲ ፈጠን እግር ተራመድ ምን ያቋትነሃል አመር ለአመድ ይላል። እዚህ ጋር ምን ለማለት ፈልጋ ነው? በማይረባ ቦታ ለምን ጊዜን ትፈጃለህ? መሄድ አለብህ ነው የምትለው። እና ገና ብዙ ይቀረናል አንድ ላይ የሆነን መስላል እንጂ አይደለንም። ዝም ብለን ይያል አንድ ቦታ ነው ያለነውና ተቀራርበን ማውራት መነጋገር ይጠበቅብናል ለማለት ነው። እዚህ ጋር ሐሳቡን ባጭሩ ያስቀመጠችው ልቤ በፍርሃት እጅግ ተበክሏል፣ በረሃብ በጥማት ሰውነቴ ይዝሏል። እግሬ አልንቀሳቀስ እጄ አልሰራ ብሏል፣ ጆሮዬም አልሰማ አይኔም አላይ ብሏል። የራበኝ እንጀራ ወይኑ መስሏቸው፣ የጠማኝ ወተቱ ወይን ጠጁ መስሏቸው። ችግሬ ጭንቀቴ ምንጩ ያልገባቸው፣ ያቺ ልጅ ተራበች ስሉኝ ሰማዋቸው ትላለች። እኔን ራበኝ ፍቅር ነው ያለች ደግማ ትለዋለች። እዚህ ጋር ምን ለማለት ነው በአጠቃላይ ሐሳቡን ያሰፈረችው? እኔን ራበኝ እንጀራ አይደለም፣ እኔን ራበኝ ወይኑ ወይም ደግሞ ሌላው ነገር የጠማኝ ወይን ጠጁ አይደለም፣ ፍቅር ነው። ፍቅር ነው ያጣሁት። ጆሮዬም አልሰማም ብሏል፣ አይኔም አላይ ብሏል፣ እጄም እግሬም አጠቃላይ ሁሉ ነገሩ እምቢ ብሎኛል እና ልብም አጠቃላይ አልሰራም ብሏል። ዋናው ነገር ምንድነው እዚህ ላይ ከስሜት ዋሳታችን ራሱ ሶስቱን አስገብታለች። እጅ አለ፣ አይን አለ፣ ጆሮ አለ። እነዚህ ናቸው የሰው ልጆችን አይተው ሰምተው እርምጃ የሚወስዱት። እና እዚህ ላይ ምንድነው የምትለው እኔን ያስጨነቀኝ ነገር ፍቅር ነው እንጂ ይሄ አይደለም። ይሄ የሚታሰበው ምግቡ አይደለም። ያ ነው ያንን ያጣ ነው። እሷን ብቻ ሳይሆን እንደ ሀገርም ነው። ይሄ እንደ ሀገርም ነው። ሁላችንም ዛሬ የራበን ምንድን ነው? እውነት እንጀራን የራበን ዳቦ ነው? ፍቅርን ያጣ ነው? ያንን ነው ለማሳየት የፈለገችው እዚህ ጋር ጂጂ። እና ጥሩ እይታ ነው ብዬ አስባለሁ የእሷ ምናባል። በቀጣይ ደግሞ ምን ትላለች? እስከመቼ ያዘላልቀናል? ገና ብዙ መንገድ ብዙ ይቀረናል። አበባው ሲረግፍ ስሩ ሲበጣጠስ፣ ዝም ብለህ አትየው ወድቆ ሲበሰብስ ይላል። እዚህ ጋር ምን ለማለት ነው የፈለገችው? አበባ ወጣት ነው። አበባ ሌላም የሚፈለግ ነገር ለወገን ለሀገር የሚጠቅም ነገር ይሆናል። ያ ነገር ሲበጣጠስ ወድቆ ሲወድቅ ሲበሰብስ ዝም ብለህ አትየው። ወጣቶች በጫት በሲጋራ በሱስ ተጠምደው ወድቀው ዝም ብለን አንያቸው እናንሳቸው። ምክንያቱም አንድ ነገር ከወደቀና ከተበጣጠሰ በኋላ አይመለስም። እሱ ብቻ አይደለም፣ የኛ እርስ በርስ መፈቃቀር፣ መከባበር፣ አንዱ ለአንዱ መተሳሰቡ ምናምኑ ወድቆ ስሩ ወድቆ ሲበጣጠስ እያየን ዝም ለምን ትላለህ እንናገር እናንሳው እያለች ነው። ምክንያቱም ከሆነ በኋላ አይመለስም ነው። ልብ አድርጉልኝ፣ ይሄ ነገር የተባለው ከ20 ዓመት በፊት ነው ያለችው። አሁን ያለውን በመላ ሀገሪቱ ላይ ያለውን ሁኔታ እንግዲህ እናንተ አስቡት። ይህን ነው የምትለው። ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ ልጅ ልጁን ለትግሬ ካልሰጠ፣ የሀረር ነጋዴ ወለጋ ካልሸጠ ብላ ታስቀምጣለች። እዚህ ጋ ትልቁ ነገር ጂጂ በጣም ከማደንቃትና ከገረሜ ነገር አንዱ ከ20 ዓመት በፊት ነው የታያት። አሁን ዛሬ እውነት ለመናገር ከአንዱ ክልል ወደ አንዱ ክልል ሄዶ ለመስራት ከብዷል። ትዳር ለመያዝም እየከበደ ነው ያለው። ምክንያቱም በዘር በሃይማኖት እየተከፋፈልን ያለ ነው። ከሰሞኑ እንኳን የነበረውን የመስጊዶች መቃጠል፣ የቤተክርስቲያን መቃጠል፣ እርስ በርስ የመጣላት ጉዳይ እያየነው ነው። በዩኒቨርሲቲዎች ያለውን ነገር እያየነው ነው። ከየት ወዴት እየሄድን ያለ ነው? ይህንን ያስቀመጠችው እውነት አንድ ስንዴ ተመርቶ ለምሳሌ አርሲ ላይ የተመረተ ስንዴ
ነጋዴው ወስዶ ወለጋ ቢሸጠው ወይ ደሞ ባህር ዳር ወይ ትግራይ ቢሸጠው ይህስ እንዴ ማን ነው ያመረተው ብሎ የሚጠይቅ ሰው አለ? እንስሳቱን ከብቱን ዶሮውን ይሄ ዶሮ ማን ያመረተው ለመብላት ስለመፈልግ ዘሩን ልወቀው ብሎ የሚጠይቅ አለ? ማንም ሳይለም የሆነ ስጋ ቤት ገብተን ወይ ደሞ ያን ስጋ ይሄን በሬ ያመረተው ማን ነው? ትግሬ ነው? ኦሞሮ? ኦሮሞ ነው? አማራ ነው? ማን ነው? አፋር ነው? ምናምን ብለን እንጠይቃለን? አንድ ቀንም ጠይቀን አናውቅም። ይሄንን ካልጠየቅን እንዴት ነው ሰውን የሚያክል ነገር እንዴት ነው ዘሩን ጠይቀን እርስ በርስ ምንጠላለው? ሁሉ ነገር ካለ ሰው ሁሉ ነገር ባዶ ነው። እያየነው ነው። እህሉን የሚያመርተው ሰው ነው። ሌላውንም ስራ የሚሰራ ሰው ነው። ሰው ከሌለ ምንም የሚሰራ ነገር የለም። ጂጂ ምትለው እንፈቃቀር ነው። በቃ እኔ ራበይ ፍቅር ነው። በቃ ፍቅር ነው ነው ምትለው። ፍቅር ወዴት ወዴት ዘመም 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 ነው ምትለው። ፍቅር ወዴት ዘመም ዘመም ሀገር አለችኝ ወገን የኔ ህመም ስሩ እንዳይበጠስ መቋጠሪያው ደሙ አረንጓዴ ቢጫ ቀይ ነው ቀለሙ ትላለች። እዚህ ጋር ጂጂ ለማስቀመጥ የፈለገችው ነገር አለ። ዛሬ የኢትዮጵያ ሰንደቅ ዓላማ አንዱ ቦታ ተቀባይነት አለው አንዱ ጋር የለውም። አንዱ ይቀበለዋል አንዱ አይቀበለም። ዝብርቅ ያለ ነገር ነው እየታየ ያለው። መጀመሪያ አረንጓዴ ቢጫ ቀዩን የሀገር መለያ ያንደነታችን መለያ ያለው የሆነ ነገር እንያዘው ነው። ስሩ እንዳይበጠስ ነው። ስሩ እንዳይበጠስ መቋጠሪያው ደሙ አረንጓዴ ቢጫ ቀይ ነው ቀለሙ። ይሄ አንድ ሊያረገን ይገባል። ካለበለዚያ ይሄ ከተበጣጠሰ ነገሩ የተበጣጠሰው የተለያየ አይነት ነገር ካለ አንመለሰውም እያለች ነው። አይመለስም እያለች ነው። ያለችው ነገር እውነት ሆኗል። ከ20 ዓመት በፊት የተናገረችው ወይም የለቀቀችው ሙዚቃ ዛሬ እውን ሆኗል። እስቲ ሁላችሁም ታዘቡ። በሁሉም ክልሎች ያሉትን ሰንደቅ ዓላማው ተመልከቱ እና ከኢትዮጵያ ጋር ነጻጽሩት። ለየትኛው ክብር እየተሰጠን ያለው የትኛው ከፍ ብሏል? እናንተ ፍረዱ። ፍዱ ለእናንተ ተዋሉ። በአጠቃላይ ጂጂ በዚህ ዘፈን ውስጥ ከ35 ጊዜ በላይ እኔ ራበኝ ፍቅር ነው ያለች ጮሃለች። እኔ ራበኝ ፍቅር ነው፣ እኔ ራበኝ ፍቅር ነው። እውነቷን ነው። ዛሬ ሁላችንም የሚራበን ፍቅር ነው። ምንም አላጣን። በቃ ፍቅርን ያጣን። ነዳጅ ሞልቷል፣ ማዕድም ሞልቷል፣ ምግብ ሞልቷል፣ ሁሉ ነገር ሞልቷል። ፍቅር ብቻ ነው ያጣን። እግዚአብሔር ፍቅሩን ይስጠን እና ይጨምርልን። ይህን ይመስላል የጂጂ የዛሬው እይታዬ። ለእናንተም ለእኔም ለሁላችንም ፍቅር ሰጥቶን አገራችንን ሰላም ያርግልን። ለዛሬ ነበረኝ እንግዲህ ይሄ ነበረ። በቀጣይ ሌላ ከሌላ ዘፋኝ ጋር ይዤላችሁ እመጣለሁ። አዲስ ኢንሳይት ላይ ሰብስክራይብ ማድረጉን አስተያየት መስጠቱን እንዳትዘነጉት። ሰላም ሁኑልኝ።